በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ስባት ለእግዚአብሔር ለዛ አብፃነ እስከ ዛቲ ሰዓት በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች እህቶች ወንድሞች የፍኖት ወንጌል ዩትዩብ ቻናላችን ተከታታዮች ሁላችሁ በያላችሁበት እንደምን አላችሁ አምላካችን እግዚአብሔር በአጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በእድሜያችን ላይ ለንሳ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን አትለይምና ቅድስትናታችን ወላዲት አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን ረዴት እግዚአብሔርን አጋዥ በማድረግ ጾምና ሩካቤ ስጋ በሚል ርእስ እንማራለን እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጥልን ሩካቤ ስጋ በእግዚአብሔር ፊት ህጋዊ መብት ያገኘበት ብቸኛ ተቋም ጋብቻ ነው እግዚአብሔር አምላካችን ለሰው ልጆች ከሰጣቸው ድንቅ ስጦታዎች መካከል አንዱ ጋብቻ መሆኑ መጽሐፍ ቅዱሳችን ይነግረናል እግዚአብሔር ራሱ ለሰው ልጆች ከሰጣቸው ጸጋዎች መካከል አንደኛው ጋብቻ መሆኑን ኦሪዘ ፍጥረትም ምዕራፍ ሁለትን በሚገባ ካነበብን በኋላ ልናውቀ የምንችለው ቀላል ነገር ነው ተወዳጆች የሰው ልጅ ብቻውን የሆን ዘንድ መልካም አይደለም ያለው እግዚአብሔር ነው የሰው ልጅ ከዳቢሎስና ከዓለም የዊም የወረወሩበትን እኳያት ፍቶታትን የሚመክትበት ጋሻ እግዚአብሔር አምላክ ራሱ ብቻ እንተሆን ዘንድ መልካም አይደለም ብሎ በሰጠው በአጋሩ በሚመሰርተውን በትዳሩ አማካኝነት ነው ስለዚህም ትዳር የእግዚአብሔር ስጦታ ነው ትዳርን መፍራት የእግዚአብሔርን ስጦታ መፍራት ነው ለዚህ ነው ብርሃን ዓለም ቅዱስ ጳውሎስ በፍትወት እሳት እየተቃጠልክ ከምትኖር አንዷን መርጣ ግባ እያለ የሚመክርህ ወንድም አለም። አንቺም ቢሆን በፍትወት እሳት እየተቃጠልሽ ከምትኖሪ አንዱን መርጠሽ አግቢ ምክንያቱም ሩካቤ ሥጋ ሕጋዊ መብት የሚያገኝበት ተቋም ብቻ ብቻ ነው እግዚአብሔር አምላክ ለሩካቤ ሥጋ ቦታ አዘጋጅቶለታል እግዚአብሔር አምላክ ለሩካቤ ስጋ ያሰናዳው እግዚአብሔር አምላክ ለሩካቤ ስጋ ያዘጋጀው እግዚአብሔር አምላክ የሩካቤ ስጋ ሕይወትን መፈጸም የምንችልበት ተቋም አድርጎ የሠራው ጋብቻ ብቻ ነው በዚህ ምድር እግዚአብሔር እንድናስቀይም ምክንያት ከሚሆኑ ነገሮች መካከል አንዱ ዝሙት ነው የጋብቻ ሕይወት የዝሙትን ጾር ለማሸነፍ ከእግዚአብሔር የተሰጠን መከላከያ መንገድ ነው ቅዱስ ጳውሎስ ጋብቻን የዝሙት ጠንቅ ለመከላከል እንደሚያስችል ሲያስረዳ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ለእያንዳንዲቱ ደግሞ ለራሷ ባል ኑራት በማለት አስተምሮናል አንደኛ ቆሮንቶስ ምዕራፍ ሰባት ከቁጥር ሁለት እስከ ዘጠኝ ብርሃን ዓለም ቅዱስ ጳውሎስ በወጣትነት ወራታችን ከምንፈተናቸው ፈተናዎች መካከል ግንባር ቀደሙ ለመንፈሳዊ ሕይወታችን ጠንቅ ራስ ወደሆነ ወደ ክርስቶስ እንዳናድግ ጋሬጣ በቤተ ክርስቲያን ውስጥ እንዳንኖር መሰናክል ይሆንብን ዝሙትን ካነሳ በኋላ ለዝሙት መድኒቱ ከዝሙት ተጠብቆ በንጽህና ለመኖር ልንወስዳቸው ከሚገቡ የመፍትሄ እርምጃዎች መካከል ክርስቲያናዊ ብልሃት የሆነውን ጋብቻን ስለ ዝሙት ጠንቅ እያንዳንዱ ለራሱ ሚስት ትኑረው እያንዳንዲቱ ለራሷ ባል ይኑራት በማለት አስቀምጦልናል ዝሙታን አስመልክቶ የመጽሐፍ ቅዱሳችንን ሐሳብ በደንብ መረዳት ያስፈልጋል እንዲህ ይለናል ከዝሙት ሽሹ ሰው የሚያደርገውን አጢአት ሁሉ ከሥጋ ውጭ ነው ዝሙትን የሚሠራ ግን በገዛ ሥጋው ላይ አጢአት ይሠራል ወይ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን በዋጋ ተገዝታችኋል ለራሳችሁ አይደላችሁም ስለዚህ በሥጋችሁ እግዚአብሔርን አክብሩ ይለናል ብርሃን ዓለም ቅዱስ ጳውሎስ ከመከረን ምክሮች መካከል አንደኛው እኛ የህያው የእግዚአብሔር ቤተ መቅደስ ማደሪያ መሆናችንን በማሳሰብ የተናገረው ነው ተወዳጆች እግዚአብሔር እኮ በእኛ ውስጥ ልባችንን ዙፋን ሰውናታችንን ድንኳን አድርጎ ይኖርብናል እግዚአብሔር አምላክ በእኛ ውስጥ ለመኖር ቀራኔው ኮረብታ ላይ ሥጋውን ቆርሷል ደሙን አፍሷል አባባ ብለን የምንጮበት የልጅነት መንፈስ ተሰጥቶናል ሁላችን ወደ ገዛ መንገዳችን አዘንብለን በርኩሰት ደክመን እና ደቀን ነበረ ሱቀራኔ ኮረብታ ላይ ስጋውን ቆረሰ ደሙን አፈሰሰ በመየታችን በቅድስት ድንግል ማርያም ስጋ ባሄሪ በመገለጡ የተነሳ የእኛን እርግማን በመስቀል ሞቱ ጠርቆ ከመንገዳችን አስወገደ ህግ በሙሴ በኩል ተሰጥቶን ነበረ ፀጋና እውነት ግን በክርስቶስ ኢየሱስ ሆነ እንዲል መጽሐፍ ተወዳጆች ጸጋ ተትረፈረፈልን የእግዚአብሔር ማደሪያ ለመሆን በቃን አባባ ብለን የምንጮበት የልጅነት መንፈስ ተሰጠን መንግስተ ሰማያት እንድንወርስ ተስፋ አስቀምጠልን ስለዚህም እኛ የእግዚአብሔር ቤተ መቅደሶች ነን ለዚህም ነው ከዝሙት ልንሸሽ የሚያስፈልገው ከዝሙት ሸሽተን በወጣትነት ወራት የሚያበሽቅና የሚያደሽቅ በከፍተኛ ሁኔታ የሚያረሰንን የፍትወት ዝናብ ለመጠለያ ብቸኛው መንገድ ተወዳጆች ጋብቻ የተባለው ዋሻ ነው ስለዚህም ነው ብርሃን ዓለም ቅዱስ ጳውሎስ ከዝሙት ሽሹ ሰው የሚያደርገውን አጢአት ሁሉ የሚያደርገው ከሥጋ ውጭ ነው ዝሙትን የሚሠራ ግን በገዛ ሥጋው ላይ ኃጢአት ይሠራል ብሏል በጋ ብቻ ውስጥ ከተፈቀዱልን ነገሮች መካከል አነኛው ግብረ ሥጋ ግንኙነት ነው እንደ መግቢያ ይህንን ያክል ከተነጋገርን እግዚአብሔር አምላካችን የቤክርስቲያናችን የስርዓት መጻሕፍቶች በአጠቃላይ ሩካቤ ሥጋ በጾም ወቅት መፈጸም ይቻላል ወይስ አይቻልም የትኛውን ነው ያስተምሩን የትኛውን ነው ኦርቶዶክሳዊ እንደመሆናችን መጠን ገንዘብ ልናደርገው የሚገባ በጾም ውስጥ ሩካቤ ሥጋን በተመለከተ ኦርቶዶክሳዊ ሊኖረን የሚገባ አመለካከት ምንድን ነው የሚለውን ጥያቄ ማየት የብዙ ባለ ትዳር ጥያቄዎችን ስለሆነ በአግባቡ መመለስ ያስፈልጋል በጋብቻ ውስጥ ግብረ ሥጋ ግንኙነት በመጽሐፍ ቅዱስ እንዲህ ተብሎ ተገልጠዋል ዕብራውያን ምዕራፍ 13 ከቁጥር አራት ላይ መጋባት በሁሉ ዘንድ ክቡር ምኝታውም ንጹህ ይሁን ሴሰኛ መንዝራ ግን እግዚአብሔር ይፈርድባቸዋል ስለሆነ በጋብቻ ውስጥ ያለው ምኝታ በጋብቻ ውስጥ ያለው ሩካቤ ሥጋ ንጹሕ ነውርም የሌለበት ማለት ነው ይህ ማለት ግን ባልና ሚስት እንግዲህ አስቡት በጋብቻ ውስጥ እግዚአብሔር አምላክ ሩካቤ ሥጋን ፈቅዷል እግዚአብሔር አምላክ ለሩካቤ ስጋ ያዘጋጀለት ብቸኛው ቦታ ጋብቻ ነው ካለን ሩካቤ ስጋ የሚፈጸሙ ጋብቻ ውስጥ ነው ይሄን ስላልን ግን እንደ ባልና ሚስት ካልጋ ይውረዱ ፈቃደ ስጋቸውን በመፈጸም ፈጽሞ ስርዓት የለ ማለታችን አይደለም ለዚህ ነው መጽሐፋችን ምን ይላል ነገር ግን ሁሉ በአግባቡና በስርዓት ይሁን አንደኛ ቆሮንቶስ ምራፍ 14 ከቁጥር 40 ላይ ስለሆነ ምሩካቤ ሥጋ በቤተክርስቲያን ገደብ ይጣልበታል ሁሌ አይፈጸምም መቼ እንዴት ብለን የምንጠይቅ ከሆነ ብርሃን ዓለም ቅዱስ ጳውሎስ ያለውን ቃል ከሁሉ አስቀድመን ፊታ አውራሪ አድርገን ልንጠቅሰው ያስፈልጋል ሚስት በገዛ ሥጋዋ ላይ ሥልጣን የላትም ሥልጣን ለባሏ ነው እንጂ እንዲሁ ደግሞ በዓል በገዛ ሥጋው ላይ ሥልጣን የለውም ሥልጣን ለሚስቱ ነው እንጂ ለጸሎት ተጉ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ራሳችንን ስላለመግዛት ሰይጣን እንዳይፈትነን በትዳር ውስጥ ለሚኖሩ ኦርቶዶክሳውያን ብርሃን ዓለም ቅዱስ ጳውሎስ የሰጠው መመሪያ አትከላከሉ የሚል ነው ኦርቶዶክሳውያን በአንድ ላይ በሚኖሩበት ሰዓት ትዳር መስርተው እግዚአብሔርን በሚያገለ ምክንያቱም እግዚአብሔርን ከምናገለግልባቸው ተቋሞች መካከል አንደኛው ጋ ብቻ ነው እታ ዓለም ትዳር ውስጥ ከገባሽ እግዚአብሔርን እያገለገልሽው ነው ትዳር ውስጥ ከገባ ወንድም ዓለም እግዚአብሔርን እያገለገልከው ነው ምንኩስና ብቻ አይደለም እግዚአብሔር የሚገለገልበት ዳዋ ጥሶ ድንጋይ ተንተርሶ ጸባ ጋንንቱን ግርማ ሌሊቱን ታግሶ በብህትውና መኖር ብቻ አይደለም እግዚአብሔርን የምናገለግልበት እግዚአብሔርን ከምናገለግልባቸው መስመሮች መካከል አንደኛው ጋብቻ ነው አብርሃምና ሳራ ዘካርያስና ኤልሳቤጥ እንደ ደመና በዙሪያችን የከበቡ በትዳር የተጠቀሙ አባቶችና እናቶቻችን በትዳር ህይወታቸው እግዚአብሔርን ፈጽሞ እያገለገሉ ራስ ወደሆነው ወደ ክርስቶስ ያድጉ ነበረ ከዳቢሎስና ከዓለም የሚወረወሩ እኳያት ፍቶታት በጋብቻ ጋሻ እየመከቱ ጌታ እንደስ የሚያሰኝ መንፈሳዊ ስብዕና ይገነቡ ነበረ ለዚህ ነው በትዳር ውስጥ ለሚኖሩ እግዚአብሔርን በትዳር ውስጥ ለሚያገለግሉ ኦርቶዶክሳውያን እርስ በርሳቸው አትከላከሉ የሚል መመሪያ ብርሃን አለም ቅዱስ ጳውሎስ የሰጠው ይህም የቅዱስ ጳውሎስ መልእክት ስለ ግብረ ሥጋ ግንኙነት ግልጽ መመሪያ ነው ሚስት በገዛ ስጋዋ ላይ ስልጣን የላትም ስልጣን የትዳር አጋሯ ነው ሩካቤ ስጋም በተመለከተ እሷ ለግሉ አቋም መያዝ አትችልም ሩካቤ ስጋም በተመለከተ ባል በግሉ አቋም መያዝ አይችልም አንድ ሰው ትዳር ውስጥ ከመግባቱ በፊት በራሷ አካል ላይ መቶ ፐርሰንት የማዘዝ መብት አለው ትዳር ውስጥ ከገባ በኋላ ግን መቶ ፐርሰንት በራሱ ላይ ማዘዝ አይችልም 50% ነው ማዘዝ የሚችለው በሱ ላይ እኩል የማዘዝ መብት ያላት ሚስት አለችው ባል በገዛ ስጋው ላይ ስልጣን ይለው ሚስት ከማግባቷ በፊት ብቻዋን በምትኖርበት በዚያ ወራት በአካሏ ላይ መቶ ፐርሰንት የማዘዝ መብት ነበራት ትዳር ውስጥ ከገባች በኋላ ያ መብቷ በግማሽ ይከፈላል በራሷ ላይ ማዘዝ የምትችለው አምሳ ፐርሰንት ብቻ ነው መቶ ፐርሰንት በአካሏ ላይ ማዘዝ አትችልም አምሳ ፐርሰንት ለባለው አካፍለዋለች ሚስት በገዛ ስጋዋ ላይ ስልጣን የላትም ስልጣን ለባሏ ነው እንጂ ባልም በገዛ ስጋው ላይ ስልጣን የለው ስልጣን ለሚስቱ ነው እንጂ ስለዚህ እርስ በርሳችን ተመካክረን ተወያይተን እንዴት ይሻላል በሚለው የውይይት ጠረምቤዛ ላይ ተቀምጠን የምንወስነው ሩካቤ ስጋ መከልከልን የመሰለ ጥበብ ሊታከልበት የንስ አባትን ምክር ልንሻ የሚያስፈልገንን ትልቁን ተግባር ከመሬት ተነስቶ ምር ብሎ እኔ ከዛሬ ጀምሮ ሩካቤ ስጋ አላደርግም ማለት በትዳር ውስጥ አይፈቀድም ሰይጣን ራሳችሁን ስላለመግዛት እንዳይፈትናችሁ ደግሞ አብራችሁኑ? እርስ በርሳችሁ አትከላከሉ ይለናል ብርሃን አለም ቅዱስ ጳውሎስ በትዳር ውስጥ የሚኖሩ ሰዎች ከመሬት ተነስተው ባላቸውን የሚከለክሉ በርካታ ሚስቶችን እንሰማለን ይህ ብቻ አይደለም ሚስቶቻቸውንም የሚከለክሉ ሩካቤ ስጋ ለአለማድረገ አልጋ ለይተው የሚኖሩ ከስርዓተ ቤተክርስቲያን ክርስቲያን ባፈነገጠ አግባብ ለትዳራቸው የማይጠቅማቸውን ውሳኔ በግላቸው ተነስተው የሚወስኑ በርካታ ኦርቶዶክሳውያን አሉ ይሄ መሰረታዊ ስህተት ነው ይሄ ቤተክርስቲያን አስተምሮ አይደለም ይሄ በእግዚአብሔር ቃል የመመራት የህይወት መገለጫ አይደለም ስለዚህም ብርሃን ዓለም ቅዱስ ጳውሎስ ለጸሎት ተጉዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ተስማምታችሁ አለ ሩካቤ ስጋ ለመተው ሩካቤ ስጋ ከዚህ በኋላ እናደርግም ለማለት ሩካቤ ስጋ ለሁለት ወር አናደርግም ከዚህ በኋላ አንፈጽምም ለማለት ለአራት ወር ለመከልከል ለስድስት ወር ለመከልከል ለአንድ ዓመት ለመከልከል ሁለቱም ባለትዳሮች ቁጭ ብለው መጀመሪያ ማውራት አለባቸው የሁለቱም ውሳኔ በአግባቡ መተላለፍ መቻል አለበት ይሄ ካልሆነ ዝም ብሎ ዘው ብሎ ሩካቤ ስጋ ወደ መከልከል መሄድ ሐዋርያት ያስተማሩት የትዳርን አይነት በአግባቡ እየኖርነው ነው ማለት በፍጹም አይቻልም ታዲያ ለጸሎት ካልሆነ የሚሉት የሚለው ብርሃን ዓለም ቅዱስ ጳውሎስ ምን ማለቱ ነው መቼ ነው ለጸሎት የምንተጋው ክርስቲያን በትጋት የማይጸልይበት ጊዜ አለ መልሱ ክርስቲያኑ ሊም የጸሎት ሰው ነው ብርሃን ዓለም ቅዱስ ጳውሎስ ይህንም በተመለከተ ሲመክረን በአንደኛ ተሰሎንቄ መልእክቱ ምዕራፍ አምስት ከቁጥር 17 ላይ ሳታቋርጡ ጸልዩ በሁሉ አመስግኑ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይለላል ክርስቲያን ተብቶ የማይጸልይበት ጊዜ አለ ሰነፍ ካልሆንን በስተቀር በክርስትና መመሪያ ውስጥ የሚጓዙ ብርቱ ክርስቲያኖች አባቶቻችን ቅዱሳን እናቶቻችን ቅዱሳት እግዚአብሔርን እንደሚገባ በማገልገላቸው የተነሳ ዕድሜ ዘመናቸውን ጸሎትን በትጋት ገንዘብ አድርገው ከእግዚአብሔር ጋር እየተነጋገሩ የከንፈራቸውን መሥዋዕት እየሰዉ እጃቸውን በአምላክ ፊት ዘርግተው ለዘመና በሕይወት ዘመናቸው ሁሉ እግዚአብሔርን ሲያገለግሉ ኑረዋል ስለዚህ ብርሃን ዓለም ቅዱስ ጳውሎስ ለጸሎት ትተጉ ዘንድ ካልሆነ በስተቀር እርስ በርሳችሁ አትከላከሉ የሚለው ታዲያ ለጸሎት የምንተጋያች ቀን ማናት ስለዚህም የጸሎት ህይወት ክርስቲያኖች ላይ ሊኖር የሚገባው በትጋት ሁልጊዜ መጸለይ ነው ቅዱስ ጳውሎስ ለጸሎት ተጉዘንድ ብሎ የገለጠው አይነት ጸሎት የቱ ነው አንደኛው ባለ ጾም ጸሎቶች ሲሆኑ በጸሎት የምስጋና የምንትጋባቸው ሰንበታት በዓላት ናቸው የተነሳንበትን ዓላማ ጾም ነውና በሱ ላይ ትኩረትን ንስጥና ። ጾምን በተመለከተ የቤሻናችን አስተምሮ በአግባቡ እንመልከት ጾም የሌለው ጸሎት አለ በፍጹም ሊኖር አይችልም ሎትም የሌለው ጸሎት ሊኖር ይችላል ይቅርታ ተወዳጆች ጾም የሌለው ፀሎት ሊኖር ይችላል ሳን ጾም ልንጸል እንችላለን ጸሎት የሌለበት ጾም ግን በፍጹም የለም ፀሎት ሳይጸልዩ መጾም ጾም አይባልም በፍጹም ጾማችን ውስጥ ጸሎት ከሌለበት በፍጹም ያነ እግዚአብሔር ሊቀበለው አይችልም ስለዚህም ጾም ሁኖ ጸሎት የሌለበት ጊዜ ፈልጎ በፍጹም ማገኘት አይቻልም ብዙ ጊዜ ቅዱሳት መጻሕፍት ጸሎትን ጾምን ከጾም ከእንባ ጋር ከማዘን ጋር ደረትን ከመድቃት ጋር በአጠቃላይ በንሳ ወደ እግዚአብሔር ከመመለስ ጋር እግዚአብሔርን ከማመስገን ጋር አስተሳስረው የሚያዋቸው ለዛ ነው የማቴዎስ ወንጌል ምዕራፍ ዘጠኝ 915ን ማየት ይቻላል እነዚህን ነገሮች ብታያቸው ጸሎትን ጾምን ሁል ጊዜ ከጸሎት ጋር ያገናኘዋል ሁል ጊዜ ቅዱሳት መጻሕፍት ለምሳሌ ዳንኤልን ማየት ትችላላችሁ እግዚአብሔርን እያገለገለ በዚያ ወራት ለህዝቡ በሚጾምበት ሰዓት ያን ጾሙን ይፈጽም የነበረው በጸሎት አማካኝነት እንደነበረ ትንቢተ ዳንኤል ምዕራፍ ዘጠኝን በሚገባ በማንበብ ልና የምንችለው በጣም ቀላል ነገር ነው ታዲያ በዚህ ምግብ በሚከለከልበት ጊዜ ሰዎች በምድር ዓለም እንደ ቤተክርስቲያናችን አስተምሮ ጾምን በተመለከተ እየጾመ ያሉ በጾም ውስጥ ተጠቃሚንን ብለው የሚያስቡ ክርስቲያኖች ካሉ ጾምን ገንዘብ የማድረግ መሻትና ፍላጎት ካላቸው ባለትዳሮች ዳሮች ከሩካቤ ሥጋ እንዲከለከሉ ትመክራለች በሩካቤ ሥጋ አማካኝነት ጾማቸውን በተወሰነ መልኩ የሥጋ ፈቃዳቸውን በመፈጸም እንዳያደክሙት ቤተክርስቲያናችን ትመክራለች ከዛ ባለፈ ትክክለኛ አቋሟ ግን ምንድን ነው ካላችሁኝ ልናነሳው እንችላለን? የክርስቲያኔ የስርዓት መጽሐፍ በጾም ጊዜ ሩካቤ የሥጋ ግንኙነትን ባለ ትዳሮች እንዲተው ታበረታታለች እንጂ ፈጽመው ከአቅማቸው በላይ ቢሆን ይተውት የሚል ጭፍንጌላትም ከጾሞች ሁሉ በሕግ ግድ እንዲከለከሉ የተቀመጠላቸው የህማማት ጊዜ ብቻ ነው በሰሙነ ህማማት ለባለት ዳሮች ሩካቤ ሥጋ የተከለከለበትን ምክንያት ፍታ ነገሥት ሲያስቀምጥ እንዲህ ይላል በሰሙነ ህማማትም እነዚህ በማልትና በሌሊት የያዘን የጾም የብዙ ጸሎት ወራቶች ናቸው ፍታ ነገሥት አንቀጽ 24 ከቁጥር 926 ያቺ በአዲስ ኪዳን ውስጥ ያለች የብሉ ኪዳን መታሰቢያ ሳምንት የብዙ ጸሎቶች ጊዜ ናት ብዙ ሰዓታችንን የምናሳልፈው ቤተ መቅደስ ነው ብዙ ሰዓታችን የምናሳልፈው በመስገድ ነው ብዙ ሰዓታችን የምናሳልፈው ያልበሰለ እስከ መብላት ድረስ በጣም ከባድ የሆነ የጾም ስርዓት ውስጥ ነው ስለዚህ በዝች ሰዓት በመዓልትና በሌሊት በብዙ ጸሎት እግዚአብሔርን የምንለምንበት ስብዓተ እግዚአብሔር የምናደርስበት ጊዜ እንደመሆኗ መጠን በሕግ ደረጃ ባለትዳሮች ሩካቤ ስጋ እንዳይፈጽሙባት የተከለከለች ቀን ናት የተከለከለች ሳምንት ናት ፍታ ነገስት ጠበቅ አድርጎ ባለ ትዳሮች ሩካቤ ስጋ እንዳይፈጽሙባት ስርዓት የሰራባት ህግ ያቆመባት ጊዜ ይችናት በአዲስ ኪዳን ያለ የበሉ ኪዳን ሳምንት በመሆኑ የብሉ ኪዳን መጨረሻ የአዲስ ኪዳን መጀመሪያ የሆነው የክርስቶስ መከራ የሚታሰብበት ሳምንት እንደመሆኑ መጠን በስባት እግዚአብሔር የአምልኮ ስርዓት በመፈጸም በስግደት በጾም በብዙ ጸሎትም የምንቆይበት ጊዜ ስለሆነ ሩካቤ በዚህ ጊዜ መፈጸም አይገባም የሚል ህግ መቀመጡ ተገቢ ነገር ነው አጽማትን በተመለከተ ፍትሐ ነገሥት ላይ ጠንከር ያለው ትዛዝ በፍጹም እንዳታደርጉባት ተብሎ በህግ ደረጃ የተቀመጠው። ሩካቤ ስጋ ባለ ትዳሮች እንዲያከናውኑባት በፍጹም ቤተ ክርስቲያን የማትፈቅደው የህማማት ወቅት ነው የህማማት አደለም ሩካቤ ሥጋ መፈጸም የበሰለ መብላትም አይቻል ስርዓታችን የሚለን ይሄን ነው ቤታችን እየተድሞነም ሆነን የሥጋ ምግባችንን ለማብሰል ጥረት በምናደርግበት ሰዓት ቤተ ክርስቲያናችን ህማማት የተባለውን መጽሐፍ በማንበብ ጌታ ኢየሱስ ክርስቶስን ስላደረገላት መልካም ነገር ስለ ሰጣት ጸጋ እየሰገደች ስታመልከው ከዚህ ሁሉ ነገር ርቆ ምግብ የሚያበስል ሰው በማይረባ ተልካሻ ምክንያት ከዚህ ስብት እግዚአብሔር ከዚህ አምልኮ እግዚአብሔር ከዚህ ቅዱሳን መላይት እንኳ ከሚቀኑበት ከሚሳተፉበት አምልኮ መራቅ ጅግሞኝነት ነው አደለም ሩካቤ በዛ ሰዓት ፀሐዩ አያየችን እንኳ ምግብ መብላት አይፈቀድም አደለም ሩካቤ ስጋ አደለም ግብረ ስጋ ግንኙነት ይቅርና የጾም ስርዓታችን እንኳ በቀና እንዴ ነው ጥቂት የምንቀምሰው ሊያውም ያልበሰለ እንድንበላ ነው የበክቻናችን ስርዓት የሚያዝ ስለዚህም በሰሙነ ህማማት ወቅት በፍጹም ማለት ዳሮች ሩካቤስ ጋር እንዲያደርጉ በየክቻናችን አትፈቅድም ሌሎችም የጾም ወቅታ በተመለከተ ፍታ ነገሥት ድንጋጌውን ሲያስቀምጥ እንዲህ ይላል ፍታ ነገሥት ላይ ጠንከራ አድርጎ ፍታ ነገሥታችን ሰሙነ ህማማትን ጠንከራ አድርጎ ከተናገረ ሌሎቹን አጿማትን በተመለከተ ያለው ህግጋት ምን ይመስላል የሚል ጥያቄ የምታነሱ ከሆነ ለእናንተ ለምትሰሙኝ ለእህትና ለወንድሞቼ ወንድሞቼ ይህንን ቃል አነብላችኋለሁ በቀሩት አጽማት ግን ከምታቃጥል ፍቶት የተነሳ ድል የሆነ ቢኖር ድል ሊነሳትም የማይቻለው ቢሆን እርሱም ሊያረቃት ይገባል መብል መጠጥ በተፈቀደባት በሌሊት ጊዜያቶች የፍቶ ጦሩን ያርቅ ብሎ ፍታ ነገሥት አንቀጻ አራት ከቁጥር ከቁጥር ስድስት ላይ አስቀምጦታል በዚህ አንቀጽ ላይ ባልና ሚስት በጾም ውስጥ እያሉ ፍትወታቸው ቢቀሰቀስ አርፈው ይቀመጡ ጾም እንዳይፈርስባቸው አልጋቸው ሊለዩ ይገባል ከሚሉ ሰዎች ጋር ፈጽሞ የተለየ ነው ፍቶት የተነሳ ድል የሆነ ቢኖር ሊነሳበት የማይችል ቢሆን ሊታገሳት በፍጹም የማይቻሉ አሁን ለምሳሌ በጾም ውስጥ እያሉ ባለትዳሮች ፍትወታቸው ቢቀሰቀስ ሩካቤ ስጋ የማድረግ ፍላጎት ቢያድርባቸው ሩካቤ ስጋ ለማድረግ እራሳቸውን መቆጣጠር ከተሳናቸው ፍቶታቸውን ያርቁ ነው የሚለው ሩካቤ ስጋ ይፈጽሙ ሩካቤ ስጋ ያድርጉ ማራካቃታቸው አቃታቸው እንግዲህ ምክንያቱም የእነሱ አልጋ የረከሰ አይደለም የተቀደሰ ነው ሩካቤ ስጋ የሚፈጸምበት ተቋም ውስጥ ነው ያሉት ከቻሉ ይታገሱ ከቻሉ ተመካክረው በጾም ወራት ቢርቁ ጥሩ ነው በጾም ወራት ሩካቤ ሥጋ ባያደርጉ ጥሩ ነው ይሄ ግን ለሁሉ አይቻልም አንዳንዱ ሰው ሁለት ወር ከሩካቤ ሥጋ ተከልክዬ እንዴት መኖር ይቻለኛል ሊል ይችላል ሩካቤ ስጋ ተከልክ ጾሙን እፀሟለሁ ብሎ ካሰበ በኋላ ከሚስቱ ጋር ተመካክረው በአንድ ሐሳብ እየተመላለሱ ከሁለት አንዳቸው ምናልባት ሩካቤ ስጋ የማድረግ መሻት ሊመጣባቸው ያመሻታቸውን ተቆጣጥረው ከጾም ውስጥ ከጾም ውስጥ ከወጡ በኋላ እንፈጽመዋለን ማለት የማይችሉበት ከፍተኛ አእምሮት ከተቀሰቀሰባቸው ግን ያርቁት ነው የሚለው ፍታ ነገሥት ያርቁት ነው ስለዚህም ሊነሳባቸው የማይችል ቢሆን እርሷን ሊያርቋት ይገባል በምንድነ የሚያረቋት የሚል ጥያቄ ሲነሳ ከሚስቱ ጋር በተቀደሰ አልጋው ላይ ፍቃዱን በመፈጸም ፍትወቱን ያረቃት ማለት ነው ይችም ፍቃዱን የሚፈጽምባ ይውላችሁ ተወዳጆች በአል ለምናልባት አብይ ጾም አጋማሽ ላይ እኔ ሩካቤ ሥጋ መታገሱን አልቻልኩትም ቢል ያረቃት ፍትወቱን ያቺ በሰውነቱ ላይ እየኖረች አለች በህሊናው ጎዳና ላይ የሚመላለስ የፍትሆታ ምሮቱ ባልተገባ ግባብ ሰይጣን ራሳችንን ስላለመግዛት ሰይጣን እንዳይፈትናቸው አይደል ያለው ስለዚህም ራሳችንን ስላለ ባለ ትዳሩ ያ በትዳር ዓለም ውስጥ እየኖረ ያለው ኦርቶዶክሳዊ ወንድ ራሱን ስለመቆጣጠር ራሱን ስለመግዛት ሰይጣን ለሌላ ፈተና ተላልፎ እንዲሰጥ እንዳያደርገው ፈቃዱን ይፈጽም ነው ሚስትም ፈቃዱን ለመፈጸም እሷን ቢጠይቃት ፈቃዷን አሳልፋ በመስጠት በተቀደሰው አልጋቸው ላይ ሩካቤ ሥጋ በማድረግ በዛ የሚገኘው እንደ ስታጣጥመው እግዚአብሔርን ሊያመሰግኑት ይገባል ጾም አፈረሱ ማለት አይደለም ጾም ገደፉ ማለት አይደለም ጾምን ከሕግ አወጡ ማለት አይደለም በፍጹም እንደዚህ ያለ ሐሳብ በህሊናችን ውስጥ ሊኖርም አይገባል ስለዚህ ያርቋት ይላል ግን ሩካቤ ስጋ እንዲያደርጉ የፈቀደላቸው ሰዓት የቱ ነው የሚለውን ማየት ጥሩ ነው ብዬ ይቺ ፍቃዱን የሚፈጽምባት ጊዜም በተመለከተ ድንጋጌ ያስቀመጠው ደግሞ እንዲህ ብሎ ነው መብል መጠጥ በተፈቀደባት በሌሊት ጊዜያቶች የፍትወትን ጦር ያርቁ ጾራቸውን በዛ ሰዓት ያርቋል ለምሳሌ እስከ ዘጠኝ ሰዓት የሚጾሙ ባለትዳሮች ጾማቸውን በህል ሳይፈቱ ሩካቤ ሥጋ ማድረግ አይችሉም ይህንን ከልክሏቸዋል ፍትሐ ነገሥት ሩካቤ ሥጋ መፈጸም የተፈቀደላቸው እህል ከቀመሱ በኋላ እህል በተቀመሰበት ጊዜ ነው ማለት ለምሳሌ ኛ እስከ ዘጠኝ ሰዓት እንጾማለን አንዳንድ ሰዎች እስከ አስራ አንድ ሰዓት ይጾማሉ አንዳንድ ሰዎች እስከ አስራ ሁለት ሰዓት ይጾማሉ ባለ ትዳሮች ሩካቤ ሥጋ መሻት መጥቶባቸው ያንን መታገሳቅቷቸው መፈጸም አለብን ብለው ከወሰኑ ጾም በነበሩበት ሰዓት እንዲፈጽሙ በየክርስቲያናችን ሥርዓቱ አያዝ ወዳቸው ባዶ ሆኖ በጾም ውስጥ ሰውነታቸው ዝሎ ይያል እንዲፈጽሙት አይፈቀድም እህል ከቀመሱ በኋላ በሌሊቱ ክፍለ ጊዜ ላይ እንዲፈጽሙት ፍታ ነገስት ይሄንን መመሪያ አስቀምጧል እንደውም አንዳንድ ጊዜ ባለ ተዳሮች በከፍተኛ ሁኔታ እኔ ጾሜን እፈታለሁ አንተ ሰውዬ ስነ ስርዓት አርግ እንዴ ምነካ አንተ ክርስቲያን አይደለም ብለው በባላቸው ላይ ጣታቸውን ቀስረው እየተዘባበቱ ራሳቸውን ስላለመግዛታቸው ሚስታቸው ስለከለከለቻቸው ከለከለቻቸው እርኩሰትና አጢአትን ለመሸመት ወደ ሌላ አካባቢ ይሄዱ ቤት በሩካቤ ሥጋ ሕይወት ውስጥ ልንኖር ተወስነን የተሰጠን ቦታ ትዳር ነው ከትዳር አጋርህ ውጭ በምንም ታምር ወደ ሌላ ቦታ መሄድ የለብህም እህት አለም አንቺም ቢሆን የትዳር አጋርሽ ከሚችለው በላይ በከፍተኛ ሁኔታ ፈተና እንዳቶኝበት ተጠንቀቂ ባልሽን መጠበቅ ካልቻል ሽማን ልጠብቂ ነው ፈቃደ ስጋውን እንደ ቤተ ክርስቲያን ስርዓት በአግባቡ ለማከናወን በጠየቀች ሰዓት ሰይጣን ራሱን ስላለመግዛት እንዳይፈትነው ደግሞ አብረሽ ሁኝ ይህን የሚነግርሽ አቤል አይደለም ይህን የሚነግርሽ ቄስ አይደለም ይህን የሚነግርሽ ዲያቆን አይደለም ይህን የሚነግርሽ እስከ ሦስተኛው ሰማይ ድረስ የተነጠቀው አስራ አራት መልእክታትን በአዲስ ኪዳን መጻሕፍት የጻፈው ብርሃን ዓለም ቅዱስ ጳውሎስ ነው ስለዚህም ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ በጣም በርካታ ሰዎች በዚህ ጉዳይ ላይ በትዳራቸው ውስጥ ያልተገባ የቤክሻንን ሥርዓት ያላገናዘበ አቋም እያያዙ የትዳር አጋራቸውን በከፍተኛ ሁኔታ የጎዱ ለሰይጣን አሳልፈው በመስጠት የዝሙ ስራ ውስጥ እንዲሰማሩ ያደረጉ ቤት ይቁጠራቸውም አምላክ ስለዚህም በጾም ውስጥ አይከለከልም ሩካቤ ስጋ ይህ ማለት ፈጽሙ ብላ ቤተክርስቲያናችን አታበረታታ ፈቃደ ስጋችሁን መታገስ ግን ካቃታችሁ ፈቃደ ስጋችሁን መቆጣጠር ካቃታችሁ በሰውነታችሁ የሩካቤ ስጋ መሻት ነቅሶ ጊዜ ማቆየት ጾም እስከሚፈታ ድረስ መታገስ አልችልም ካላችሁ መፈጸም ትችላላችሁ ይህን የሚከለክላቸው ቤተክርስቲያን ህግ የለ እንደ ነገር ኳችሁ ከሰሙነ ህማማት ሌላም ደግሞ በተለየ ሁኔታ ከታወቁት ቀናቶች በቀር ማለት ነው ስለዚህም ይህንን በመሠረታዊነት መታወቅ አለበት ምናልባት ሩካቤ ሥጋ መሻት በአንዱ ወገን ቢመጣ አንደኛው ወገን ደግሞ ማድረግ ባይፈልግ የማን ፍቃድ ይፈጸም ከተባለ የሚፈልገው ሰው ፍቃድ ይፈጸም ሩካቤ ስጋ ማድረግ ፈልጋለው ያለው ሰው ሩካቤ ስጋ ማድረግ አልፈልግም ያለ ያለች ደግሞ ባለት ካለች ከሁለቱ የማንኛው ፍቃድ ይፈጸም ያማረው ሩካቤ ስጋ ለማድረግ መሻት መቶበት ይሄን መሻቱን መቆጣጠርና መክታት ለተሳ ነው ለዛ ሰው ሩካቤ ስጋ ማድረግ ተፈቅዷል የእሱ ህግ ይፈጽ የእሱ ፍቃድ ይፈጸምለት ይሄ ነው መሆን መቻል ያለበት በዋነኝነት መታወቅ ያለበት መሰረታዊ ነገር ላስገንዝብና ትምህርታችን እናጠቃልላለን። ባለ ትዳሮች ሩካቤ ስጋ በመፈጸም በትዳራቸው ውስጥ ከተሰጣቸው አላማዎች መካከል አንደኛውን ማከናወን ይችላሉ ይህንን በማከናወን ሂደት ውስጥ ቤተክርስቲያናችን ፈጽማ የከለከላቸው ሩካቤ ስጋ እንዳይፈጸሙ በህግ የተቀመጡ አሉ እነሱን በነገረጋ ብቻ ትምህርታችን ላይ እንመጣባቸዋለ አሁን ግን በዋነኝነት መታወቅ ያለበት አንድ ነገር ልንገራችሁ በትዳራቸው ውስጥ እያሉ በጾም ሩካቤ ስጋ የሚያደርጉ ኃጢአት ሰሩ ማለት አይደለም ኃጢአት አልሰሩም አካሏ አካሉ ነው የእሷ አካል የእሷ አካል ነው ስለዚህም ኃጢአት ሰርተዋል ማለት አይደለም በደል ፈጽመዋል ማለት አይደለም እርኩሰት አድርገዋል ማለት አይደለም ይህ የመንፈሳዊ ህይወት ድክመት ነው ሩካቤ ስጋም በተመለከተ ወጣኔ አለ ማዕከላዊ አለ አንዳንድ ሰዎች ሩካቤ ስጋ በትዳርም ውስጥ እንኳን እየኖሩ ፈጽመው የማያስተውሱታል ፈጽመው ከሚስታቸው ጋር ተቃቅፈው እንደ ወንድምና እንደ እህት ከመተኛት ባለፈ ሩካቤ ሥጋ የማድረግ ጉዳይ ትዝ ይላቸው ሰዎች አሉ አንዳንዱ ሰው ደግሞ በመካከለኛ ሩካቤ ስጋን የሚፈጽም ሰው አለ ደግሞ ሌላው ወጣኔ ከመሆኑ ጋር ተያይዞ በከፍተኛ ሁኔታ የሚፈተናል በከፍተኛ ሁኔታ ቶሎ ቶሎ ሩካቤ ስጋ ካላደረገ ሙቼ የማለት ታዲያ በትዳር አጋር ውስጥ እንደዚህ ያለ አመል ያላቸው ሰዎች የሩካቤ ስጋ መሻት በቶሎ ቶሎ የሚነሳባቸው ከሆነ ያነኛው የትዳር አጋር በአግባቡ ስሜት እያስተናገደ እሱ ወዳለበት ሚስቱን እሱ ወዳለበት መንፈሳዊ ጥንካሬ ባለሽን አንቺ ወዳለሽበት መንፈሳዊ ጥንካሬ ቀስ በቀስ ማምጣት ነው እንጂ እለቱን እንደኔ አይነት መንፈሳዊ ጥብቅ የሆነ አቋም ሊኖር ይገባል ብለሽ ስሜቱን በተቀደሰ አልጋው ላይ እግዚአብሔር በፈቀደለት ስርዓት መመላለስ እንዳይችል ጋሬጣ ሁነሽ ትዳርሽ እንዳታፈርሺ ስህተት እንዳትሰሪ አደራ ለማለት ነው ስለነበረን ሰዓት አምላካችን ስሙ የከበረ የተመሰገነ ይሁን በዚህ ትምህርት ላይ ያልገባችሁ ነገር ካለ ጥያቄ ማስቀመጥ በኮሜንት ላይ ትችላላችሁ ወሰባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆያል